አምላካችን የታደለው እናመሰግናለን እና ተራራለን ተደምደው አባታችን ክርስቲና ቸርነት በጎነት እንግዲህ እድሜያችን ላይ ተጨማሪ አድርገ ስለሰጠን ክብር ምስጋና ለስሙ ይሁንልን ዛሬ ዘወትር ለዘላለሙ አሜን። ሰላም ለእናንተ ይሁን። የተከበራችሁ የእግዚአብሔር ሰዎች በእግዚአብሔር ስም እንዴት አደራችሁ? ያው ወንጌል የእኛ ድርሻ እግዚአብሔር በረዳ መጠን እሱን በገለጠ መጠን እንግዲህ ህይወት ያው በሱች ስለሆነ በሁሉ ነገር እናመሰግነዋለን። አንዳንዴ አናስተውለውም እንጂ እግዚአብሔር እኛን ምን ማስተማር እንደፈለገ ምን መናገር እንደፈለገ አለ ብዬ አምናለሁ። እኔ አንድ ብዙ የሚያጋጥሙ ነገሮች አሉ በህይወት ውስጥ እና ለዚያ ነው አልፎ አልፎ ለእናንተ አንዳንድ መልዕክት ስሰጥ ያው ስታዩ መዝሙር 90 ትደግሙት እየመነጋችሁ ዝም እያለ እና ይሄ መዝሙር 90 ስናነበው እንቅልፋችን እንደሞት ያለ ስታወት ምራቅ እንኳን ሲያቀል የት እንደሚከብደን አሁን ከእድሜ በኋላ የሆነ ጥራት ነገር ከወሰዱ ወደ ተናጋ የመጡ አንድ ሁለት ጊዜ ከሞት እንዳመለጡ ያየሁበት ጊዜ አለ እና በዚህ በምኝታችን ውስጥ ሌሊቱን እግዚአብሔር ጠባቂ ማናቸው ይሰጠናል እና እንዲሰጠን ይህን ብንደግም ብንጸልይ ጥሩ ብዬ ሁልጊዜ እጠቁማቸዋለሁ። ጠዋት ደግሞ ስንወጣ እግዚአብሔር በደኛዬ ነው የሚለውን መዝሙር 22 ብንጸልይ በጣም ጥሩ ነው። ለምን መሰላችሁ? በህይወቴ ሶስት ነገሮች አሁን ደጋግማ ያሳያል። ትናንት እንዳጋጣሚ ወደ ሰርክ አሪዞና ነበር እና አሪዞና ላይ መሰለኝ እኔ እንቅልፍ ያለው እና አንድ ጊዜ ከዋሽንግተን ዲሲ አሪዞና ላይ ኮኔክሽን ኑሮኝ ቁጭ እንዳ እንቅልፍ ይዞኝ ቅዳሜ ማታ ነበር ወደዚህ ልደርስ እንቅልፍ ይዞኝ ተኛው። ከዛ ጥሎኝ ሄደ። ሌላ አውሮፕላን የለም እና እንደገና ደውዬ መንደረጃ ትቤ ጠዋት መጥቼ ወደዚህ መጥቻለሁ ማለት ነው። ትናንት ደግሞ አስቀድሜ 3 ሰዓት አውሮፕላኑ ሄድ ለአምስት ሰዓት ከአምስት ነበረው እንግዲህ መነሻ አውሮፕላኑ አጋጣሚ ተቀመጥ ትንሽ የሆነ ስልክ ስመልስ ቆየው ወደ መጽሐፍ ማነብ ጀምሮ በዚያ እንቅልፍ ወሰደኝ። አውሮፕላኑ ጥሎ ሄደ እና ከዛ በኋላ ሌላ አባካቸው ነገ ግርግሮት አለብኝ ስጠኝ ብዬ ተፈልጎ በ7 ሰዓት ከ55 የነሳ ግጭል እዚያ እጄ ከተገኘ እንደዚህ ወንበር ተቀምጨ እዚያ አንዱ ወንበር አለ እዚያ አንድኛው ወንበር አለ እና እዛ ቁጭ ብያለሁ። እና እዚያ ወንበር ቁጭ ብዬ እያለሁ አንድ ትልቅ ሰውዬ ነው በጣም ወፍራም ሰውዬ ነው ነገር የተቀምጧል ጽሁ እንደዚህ ነው ወደ ሳንዲያ ወደ እና እንደተቀመጡት እያለሁ የቀረችን 20 ደቂቃ ልንነሳ ሰውዬ እዚህ ብድግ አለ እና የሆነ በኛ ጋር ሰይጣን ጣለው ነው የምለው እና ወደቀ እና የወደፊቱ ሳይም ይፋፋራ እኔ ደግሞ ደነገጥኩ። በኋላ ሰዎች ወጥቶ መጥተው ደረቱ ላይ ቆመው ይሄን ደረቱ ሊመቱ ጀመሩ እና ግን አልሆነም። ሰውዬ እዛው ደቂቃ ውስጥ የፖሊስ መጣ ሁሉ መጣ ወደ 17 ፖሊስ ማለት ወጠ ነው እዚህ ሀገር ህይወት ለማዳን እና ሰውዬ ጸጥ አለ እና በህይወቴ ሶስት ነገር ብላቸው አንዴ ዳንግላ ተመድቤ ለስራ ቤተክህነት እጅ አንድ ሳይክል እየነዳ ጊዜ የሆነ የሚጠመዘዝ መኪና ከነዝሮ ሲጠመዘዝ ህይወቱን ሲያልፍ አይቻለሁ። በአይኔ ማለት አዲስ አበባ ደግሞ 4 ኪሎ ቅድስት ማርያም ከ6 ኪሎ ወደ ታች ሚትሄድ ልጅ የመቼም ልጆች ያሉብና ሲል በጣም አስቸጋሪ ነው። የወደ ረጅም ጫማ አድርጋለች፣ ጫጫጭር ልብስ ለብሳለች፣ ወጣት ናት እና እሷ እንደዚህ ስትሄድ በአሱ እንደዚህ ሰብቻ ቆማለ ሲል ሲመጣ እንደዚሁ ከፊቴ ላይ እንደ ቀን ነው ራሱ አይቀረበና ህይወት እንደዚህ አጭር ነገር ነው ብለን በእንደዚህ አይነት ነገሮች የምናስታውሳቸው ነገሮች አሉ እና አንዳንዴ ምንኖር ይመስለናል በጣም ብዙ እቅድ እናወጣለን፣ ብዙ ፕላን እናወጣለን እና በእኔ ላይ እንደዚህ ህይወት አጭር መሆኗን 3ኛ ጊዜ አይቻለሁ እና እንደ በዚህ ውስጥ እግዚአብሔር ሰዎች በተለይ ዛሬ የምንማረው ትምህርት እንዲህ አይነቱን ነገር ያሳየናል የሚል እምነት ስላለኝ ነው። ይህንን ጨምር የጠቁማቸው የፈለኩና ብንለምደው እየጸሎትን በጣም
ጠብቀን እሱ ነው እየሰለማ ነው እና ባባለፈው የተባለው ትምህርት አለ እዛ ቀጣይ ነው የሚሆነው ምንድነው የሚለው ይህንን ሲነጋገሩ የሉቃስ ወንጌል ምዕራፍ 24 ቁጥር 36 ነው የባለፈው የነበረ ሰዎች ተከታትላችሁ ከሆነ ስለ ኤማውስ መንገደኞች ተምረናል እና የኤማውስ መንገደኞች ከክርስቶስ ጋር ቆይተው ከኢየሩሳሌም ሰልለው ክርስቶስ ሙቷል ተቀብሯል ብለው ተስፋ ቆርጠው ወደ ኤማውስ ወደ መንደራቸው ነበር እየተነጋገሩ እና የሚያወሩት ስለ ክርስቶስ እያወሩ ነው ያሉት እሱ ደግሞ አብሯቸው ይሄዳል እና ከትንሣኤው በኋላ ክርስቶስ በፈቃዱ ነው ሰዎችን የገለጠላቸው እንጂ ከበፊት የነበረው አይነት ነገር አይደለም የሆነው በፊት ምንም በቃ አብራም ተማርያም ምንም ታውቁኛላችሁ ክርስቶስ ከተነሳ በኋላ ግን እሱ አይደለም የሆነው አሁን ዛሬ ምንማሩ ያለን ነገር ነው እና ስለምታወራላችሁ ይላችሁ ይላቸዋል አንተ ለኢየሩሳሌም ግዳ ነው ይሉታል እነዚህ ሰዎች እንደዚህ እንደኛውን እኛውን ኢትዮጵያውያን እንዳይነት እኛ የሚመስሉ ናቸው አሁን እኛ እንደምታውቁት በዚህ ዘመን ላይ ከትልቅ ሀገር ወጥተን ወደ ምድር ነው ያለው እና እነዚህ ሰዎች የሰላም ሀገር ከተባለችው እስራኤል ሀገር ኢየሩሳሌም ዓለም ከሚሰበሰብበት ወጥተው ወደ ተወለዱበት ወደ ምድራቸው ነው የሚሄዱ እና የሰው ልጅ የመጨረሻ ሲሞት ወደ ምድር ይሄዳል ደግሞ በጣም ወደ መንፈሳዊነት ሲመጣ ደግሞ አብረው ጥሩ ስሙ ሁሉ ለውጦ ገዳም ይገባል ምነና ይገባል ወደ ትልቅ ነገር ነው የሚወጣው አሁን የድሮ ሰዎች አባቶቻችን የቃል ጳጳሳቱ እናታቸውን አባታቸውን ሰው በመነቆ ስራሱ እናት ማናት አባት ማነው አገር ወዴት ነው ምትሉ አይቀበላቸው እንደዚህ ነው ጳጳስ ጨርሶ ጨርሶ እናትም የለው አባትም የለው አገርም የለው ዘርም የለው እና እነዚህ የሞስ መንገደኞች ልክ ዛሬ የኢትዮጵያ ሰዎች ይመስላሉ ወይም የኢትዮጵያ አገልጋዮች ይመስላሉ ወይም የኢትዮጵያ ፖለቲከኞች ነው የሚመስሉ ስታዋቸው ምክንያቱም ተነስተው ከዚያ ተነስተው ወደ መንደራቸው ነው የሚሄዱ ኤማውስ ወደ ምትባል ወደ መንደር ነው የሚሄዱ ወደ መንደራቸው እና ወደ መንደር ሰው ሲሄድ አይኖሩ አይጠፋለት ምንም ጠባብ ነው የሚሆነው የሰው ልጅ አይኖሩ ሰፊ የሚሆነው ነው ወደ ትልቅ ነገር ሲሆናል ወደ ኢየሩሳሌም ሊሄዱ ኑሮ ኢየሩሳሌም ያለን ህዝብ ነው ያለ አይኖራቸው ያለንን አይነት አስተሳሰብ ይኖረዋል ወደ መንደራችን ስንሄድ እዛው መንደራችን ነው ሰው ምንም ነገር የለው እና ምንም ነገር አይኖራቸው በመንደራቸው ተይዞ ወደ መንደር ነበር የሚጓዙት ግን የሚገርመው ነገር የሚያውቁት ክርስቶስ ነው ስለዳው ክርስቶስ ይሰብካሉ ክርስቶስን አውቆ መስበክ እንደሚቻል ነገራቸዋል ከጥሩ ነገር ግን ክርስቶስን አውቆ መስበክ ሳይሆን ክርስቶስን አምኖ መስበክ ነው የሰው ልጅ ህይወት የሚሰጥ ስለዚህ ክርስቶስን አውቀው የሚሰብኩ ሰዎች በጣም በድንገር ላይ መልተዋል ክርስቶስን አምኖ የሚሰብክ ግን ካገኘን እግዚአብሔር ይመስገን እሱ ትልቅ ነገር ያጣለውን እሱ እና እነዚህ ሰዎች ክርስቶስ ከቤታቸው ገብቶ አይቱን ሲባረክላቸው ግን አይናቸው ተገለጠ ሲሰወራቸው እኛን እያነጋገረን በመንገድ በዛ መሽቷል ምድር ያሉት ሰዎች መሽቷል ግን ከዚ በኋላ ሄደ ክርስቶስ ከተገለጠላቸው በኋላ ግን ብርሃን ሆኖላ ባሮ ደገና ይሄው ታሪክ ተመለሱ ይላል እንዴ ዛሬ እንዴ ይሄን ሲያገሩ ተጣጣሙ አካላቸው ሰላም እናንተ ይሆናችሁ ይላል አሩ ሳለ ምንድነው ወደ ኢየሩሳሌም ተመለሰው ምንድነው ያሉት ከእርስ በርሳቸው በመንገድ ሲናገር መጻሕፍትን ሲከፍትልን ልባችን ይጣጣል በረድን ተባባሉ በዚያችም ሰዓት ተነስተው ወደ ኢየሩሳሌም ተመለሱ አስራአንዱና ከእነርሱ ጋር የነበሩትን ጌታ በእውነት ተነስቷል ለስምዖንም ታይቷል እያሉ አንድነት ተሰብስበው አገኟቸው እነርሱ በመንገድ የሆነውን እንጀራውን በቆረሰ ጊዜ እንዴት እንደታወቀላቸው ተረዳቸው ይላል በቃ ከዚህ በኋላ ሄዱና ክርስቶስ እኮ በነበረበት ዘመን እኮ በዚህ ሰገነት ነው ብዙ ጊዜ ወጥበት ቤት ነበር ይገርማል አቋቁ አቋቁ ከውስጥ ሰዎች ግን ባሉ ዋላ እኛ እኔ ቃል የወጣለን የኔ ሉቃስ ነ ከፈቱ ብልናሉ ድምፅ ካስብሎ ጊዜው ሆኖ ፈርተውን እነዚያ ዘብተው ቁጫሉ
በሩን ሲከፍቱ ሁሉ እዛችን ለወዲያናቸው ድብድብ ተራራ የሆነች ላይ ታግይዞ ሁሉ ይታከዛል ናሉና ምድናሉ ይሄን ሲነቀ ኢየሱስ ራሱ አላተረቡላቸው እንዲገርማቸው ኢየሱስ ነው ማገኘ ነው በእውነት በእውነት እነዚያ ሴቶች ጧት በመቃብር ነው ያንተ ነገር እውነት ነው እኛ በመንገድ የተናገረ አላወቀው አላገን ተናቆም ሰጣን አይናችን ብራ ተገለጠ ግን ጣፋ ነው ለማለት ነው ጣፋ ነው በቃ ጣፋ ምንም የለም ግን ጣፋ ነው ለማለት በጣም አስቸጋሪ እና ይሄን ይያሉ ያችን በልብ አዘዘው እያሉ በመካከላቸው በሳይፈት ያቋቋም ሳይሆን በመካከላቸው ተገደለ መናላቸው አላችሁ ምን እንደምትገራችሁ ሰላም ለእናንተ ይሁን አላችሁ ነገር ግን አላከለባ ደረደሩና ፈሩ መንፈስን ያዩ መሰላቸው እርሱ ስለምን ተደነቅታላችሁ ስለምን ሳሳብ በልባችሁ ይነሳል አላችሁ ስለምን ለምን ተደነቅታላችሁ ለምን ትፈራላችሁ ለምን ታወራላችሁ እነሱ ግን ምን የሚያዩ መሰላቸው መንፈስ የሚያዩ መሰላቸው መንፈስ ማለት አካል የሌለው አካል የሌለው ነገር የሚመስላቸው እና ያላቸው ሰላም ለእናንተ ይሁን የተከበራችሁ እግዚአብሔር ተሰው እጅ ቀን ይሄ የተነገረው ሰላም ይሄ ሰላም እስካሁን በቤተክርስቲያን ይሄ ሰላም ይሄ ሰላም በዛን ቀን በክርስቶስ የተነገረችው ሰላም እስካሁን ፍጻሜ ትነገራለች ሰላም ለማን ይሁን ለእናንተ ይሁን ተብሎ ሁልጊዜ ይነገራል ወልጊዜ ይስተካከል እንዲገባችሁ ይሄ ሰላም ምንድነው ይሄ ሰላም እንደው ለምን ይችላል ክርስቶስ ሰላም ለእናንተ ይሁን የሚለው ቃል ክርስቶስ ከመናገሩ በፊት በቤተልሔም በመላእክት ይሄ ሰላም ተሰጥቷል ምን የሚል ነው ስብሐት ለእግዚአብሔር በሰማያት ማለት ምን ማለት ነው እግዚአብሔር በሰማያት ይመሰገናል እግዚአብሔር በሰማያት ክብር ነው እግዚአብሔር በሰማያት ልዩ ነው እግዚአብሔር በሰማያት ቅዱስ ነው በሰማያት ያለው ነገር ሁሉ መልካም ነው ሁሉ ለእግዚአብሔር ይገዛበት ተጣጥቆ በዚያ ነው እና ያ በሰማይ ያለው በምድር አሁን እሱ ነውና ወሰላም በምድር በምድር ደግሞ ምን ማለት ነው ሰላም ተብሏል ለምን ሰላም የሆነው ክርስቶስ በበደለ በበደለ በበረት ስለነበረ እና እራዋጅ መልካም ጆስ ነበር ይገርም ነገር ግን እንዲህ ተሰላም በበደለ ተነግሮ ግን ይበደለ ጻላት በክርስቶስ አማካኝ ወይም በክርስቶስ ምክንያት ክርስቶስ ላገኘን ምንን ኤሮስ እናቶችን ካጠላቸው ላይ ያን ጻላት በሰይፋ እንዲህ ከሆነ ወዲያው ክርስቶስ ሰላም ታውጆ በክርስቶስ ምክንያት ሰው የሚያለቅ ከሆነ ምንድን ነው ይህ ሰላም ለእኛ ለክርስቲያኖች እና ይህንን ሰላም በደንብ አስተውለን እንድናየው ምን አይነት ሰላም ነው ምክንያቱም በተባበሩት መንግስታት ሰላም አስከባሪ ይልማ እና እስካሁን ድረስ ሰላም አስከባሪ የሚለው አሁን በዓለም ላይ ሰላም የሚያስከብሩ ሰዎች ሰጠው የሚልኳቸው መሳሪያ ከወንጃ ነው ለሰላም ማስከበሪያ ማለት ነው ገንዘብ አለ ትጥቅ አለ ምግብ አለ ብዙ ስልጣን ይሄ ሰላም ግን ምን አይነት ሰላም ነው ሰላም ለእናንተ ይሁን ይለው ነው ሰላም ለእናንተ ያላቸው ለማን ነው ስንል በዚያ በዚህ ተሰበሰቡት እና እርሱም ደግሞ ሥራውን እንዲያከናውኑ ለሚልካቸው ለሚያምኑት ሰላም ለማን ይሆናላቸው ለእናንተ ሰላም ለነገሌ ይሁና ሰላም ለነገሌ ይሁና ሰላም ለእናንተ ይሁን ይሄንን ነው እንቀበለው ለእናንተ ይሁን ሲል አድራሻው ምን ላይ ነው ይሰላም ነው ይሄንን እርስ በርሳብ ስለምን ትደነግጣላችሁ ስለምንሳሳብ በልባችሁ ይነሳል እኔ ራሴ እንደሆን እጆችን እዩ በእኔ እንደምታዩት መንፈስ ስጋና ጥንት የለውምና እኔ እንዳሳችሁ እዩ አላቸው ከዚያ በኋላ
ምንድነው ቤተክርስቲያን ይሄንን ሰላም በየቀኑ ሰላም ለእናንተ ይሁን ወደ 12 ጊዜ በቅዳሴያችን ላይ ሰላም ለሁሉ ይላል። ስንት አባቱ አስቀድሳችሁ ስታውቁ ቁጥራችሁ ታውቃላችሁ። ጥሩ ሰላም ነው ተንሱ ለጸሎት ብሎ ያቆሉ ሰላም ለሁሉ ይላል ቃል ናይን ስትቆጥሩ 12 ሰላም በየቀኑ በየቅዳሴ ነው ሰላም 12 ጊዜ ይሄን በእኛችን ያስቀደስነው በሙሉ ወስደን በቁጥሩ ስንት ጊዜ ሰላም እንሰማለን እና ያ ሁሉ ሰላም ሰምተን ቅዳሴውን ሰላም ለእናንተ ይሁን የሚለውን ሰምተን ስንቶቻችን አርፈን ተመልሰናል? ስንቶቻችን ይህን ሰላም አድርገነዋል? እና ሰላማችን መድኃኒዓለም ክርስቶስ ነው። ስለዚህ እኔ ራሴ ሆንሁ ሰው ቅድል አሏችሁ የተጨነቁበት ምክንያት ሰላም ስላጡ ሰው የሚጨነቀው ሰላም ሲያጣ እና የተጨነቁበት ምክንያት ዋናው ትልቁ ነገር ሰላም ስላጡ ሰው ምታዩት የተረጋጋ ሆኖ በሰላም በጸጥታ ደስ ብሎት ካያችሁት ውስጡ ሰላም ምናልባት ይህን ሰው ብታዩት ገበያ ላይኖረው ይችላል ወገን ላይኖረው ይችላል የሚያስጨንቅ ነገር ቢዳሰው ቢጨበረው ብዙ ነገር ይኖረዋል። ግን አንድ ነገር የገባዋለ ሰው የሚያስጨንቀኝን ነገር ሁሉ ባትሪያ ጥየዋለሁ ትቸዋለሁ በሌሎት ውስጥ ያልተፈቃድ ከዳዋሉ ሞትም ሰምቶ ሊሆን ይችላል። ሰዎች እንዲህ አይነት በሽታን ትትሮታለ ተብሎ ሊሆን ይችላል። አንዳንድ ሰዎች እኔ በህይወት ውስጥ ታሞ የጠየኳቸው ሰዎች አሉ እስኪ ሞት ድረስ የሚስቁ ደስታ ሞት በጣም ፈርታይ ግን ደስታ ናቸው። ማና ግተውታ ውስጣቸውን የሚያሳርፈውን ሰላም አግኝተውታል ማለት ነው። ስለዚህ እኔ ራሴ እንደሆኑ እጆች እግሮች ልዩ በእኔ እንደምታዩት መንፈስና ስጋ አጥንት የለውም እና እኔ እንዳሳቸው እያላቸው ይህንም ብሎ እጆቹን ሳያቸው እነርሱም ከደስታ የተነሳ ገና ስላላመኑ ሲደነቁ ሳሉ ይላል። አሁን ደግሞ አሳያቸው። አሁን ይህን ሲያሳያቸው ደግሞ ያዩት አሁንም ገና አላገኙት የሚገባቸው እውነት መሆኑን አወቁ። በተጠጋ በር ላይ የገባ ምንም ነገር የለም። ከዚያ ያሉት ዳሰሱት፣ ተደሰቱ። ግን አላሉ አሁን እንደዚህ አይነት ይገርማቸዋል። ብትፈርድባቸው ይመስላቸዋል። በእነ ሰዎች መጀመሪያም ያን ያላብሮት ኑሮ ስንት ተአምራት አይተው እንደገና ደግሞ ሲር መነሳቱ ኖሮ እሱም ደግሞ በዚያ አንጀራ ስባበት አይነቸው ተገጡ አይተው ሁሉ ነገር ሰምተው አሁን ደግሞ እንደገና ዳሰው አላመኑ ቤታ አይደሉማችሁ። እና ታዲያ እናንተ ስንት ጊዜ ተምራችሁ ምን ከኛ ምን ሎ ልዩነታችን? ያው እኮ ሰው ሌላ አይነት ጥረቶች እንደሆነ በጣም ነው የሚገርም በጣም እና ለማመን እዚያ ውስጥ በተዘጋው ነገር ገብቶ ሰላም ለእናንተ ይሁን ስላችሁ ይበቃል። አሁን ለሁላችን በተዘጋው ነገራችን ላይ እግዚአብሔር መጥቶ ሰላም ለእናንተ ይሁን ይበል። በተዘጋው ነገር ላይ በሀገራችን ጉዳይ ተዘጋ በሚለው ነገር ላይ በሀገራችን ጉዳይ ላይ በቤተክርስቲያናችን ላይ ጉዳይ ተዘግቷል በሚለው ነገር ላይ እግዚአብሔር ሰላም ለእናንተ ይሁን ይበል። ሌላ ምንም ነገር የለም። ሌላ ምንም ነገር የለም። ተስፋ በቆረጥንበት ነገር ላይ በጤና በትዳራችን ሊሆን ይችላል፣ በወንድማማችነት ጉዳይ ሊሆን ይችላል፣ በማጣታችን ሊሆን ይችላል፣ በሁሉ ነገር ሊሆን ይችላል። እኛ በዘጋነው ነገር ላይ አይሆንም ባልነው ነገር ላይ እግዚአብሔር በመካከላችን ተገኝቶ ሰላም ለእናንተ ይሁን ይበል። ያን ጊዜ ነው የእሱን ሰላም ያስፈልገን። የእሱን ሰላም ሊገኘው ያን ጊዜ ነው እና ወዳችን በእውነት እንድናምን ልቦናችን ይፈተልገት እና በዚህ አንዳች የሚበላ አንዳች ሁን አላቸው። አሁን ቢሆን ምን ሊያስተምራቸው እንደፈለገ አስቡ። በእነሱ ልብ ውስጥ ያለውን እግዚአብሔር ያውቀዋል። ስለዚህ የተነሳው እሱ ከተነሳ በኋላ ሲገለጥላቸው እንደ መጀመሪያው ነገር ስላልሆነ ነገሩ ከተነሳ በኋላ ያለው ነገር ማርያምን እያነጋገረችው ባልሆን ስለው ብሎ እያለችው ድሮ
Besar kampus, besar itu sih kan, bahwa memang kita perlu untuk
በህይወቱ መሰረት ሲያሳይ ይቻላል። እንደዳለ በራስ እንደዚህ ያንዳንዳችሁ በህይወታችሁ ያያችሁ ብዙ ነገር ይኖራል። ብዙ ነገር አክንዳችሁ ላይ ሰው ሲያልፍ ያያችሁ ትኖርታላችሁ። እንደዳላችሁ ሞቷል ብዙ ሰው አስተዋል። ነገራቱን ከፈተናችሁ ይላል ነገር በእውነት አይኗችን ይፈተናል። ያኔ አሁን ምናየው ዘረኝነት የለም። አሁን ምናየው ቀኝነት የለም። ተከፋፈሉ የምንከፋፈለው ነገር የለም። ያንድ ሀገር ልጆች ሆነን ያን ቤተሰብ ልጆች እንኳ ሆነን ስንት ፈተና ደረሰ፣ ስንቱ ታዋለ ደረሰ። እዚህ ባሳለፍ ነው እንኳን ክስ ፍርድ የደረሰ ስንት ተሰቃየ። አእምሯችን ታውሮ አእምሯችን ጨለማ ሆኖ እዚህ ወቆሮ ክርስቶስ እናንተ ልበ ዕውሮች ይቻላችሁ። ልበ ዕውሮች እናንተ ልበ ዕውሮች እውር እያለው ራችሁ በሆነ ውስጥ ሆኖ ኃጢአት ባልሆነባችሁ ነበር። እናያለን ትላላችሁ አታዩ፣ እንሰማለን ትላላችሁ አሰሙት። ዕውሮች ናችኋል እና ዕውርነት እንዴት ከባድ እንደሆነ በዕውርነት ውስጥ ጥላቻ፣ በዕውርነት ውስጥ ክፋት አለ እና አእምሯቸው ተፈተላቸው። እንዲህም አላቸው ይላል፣ እንዲህም አላቸው ክርስቶስ አላቸው ራሱ ክርስቶስ መከራ ይቀበላል ይነሳል እና ከዚያ በኋላ ግን ያለውን ኃይል ይገራቸው ይነሳል አላቸው። ይሄ ተጽፏል፣ እመኑት ነው። ክርስቶስ መከራ ይቀበላል፣ በለታ ስለ ሰዎች ኃጢአት መከራ ይቀበላል እና ደግሞ ይሞታል እና ይቀበላል፣ ግን በሶስተኛው ቀን ይነሳል። ከዚያ በኋላ ምን ይሆናል አላቸው። ከዚያ በኋላ የሚሆነውን ነገር እየነገራቸው ነው። በኋላ የኔና የናንተ ከኔና ከእናንተ የደረሰው ነገርና ዛሬ የኔና እናንተ ይዘነው የምንሄደውን ነገር ነው ነገር ከዚያ በኋላ በስሙ ይላል። ከዚያ በኋላ በስሙ ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲሁ ተጽፏል። እናንተ ከዚያ በኋላ በስሙ ለዚህ ነው እኛ የደረሰው። በስሙ ከምን ጀምሮ ይሰበካል? ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ይሰበካል። ከኢየሩሳሌም ተሰበከ፣ ኢትዮጵያ ገባ፣ አሁን ቻይና እስከ ዓለም ፍጻሜ ያ ኢየሩሳሌም የተሰበከው ስብከት በማን ስም? በክርስቶስ። ይህንን ስም ወደ ቅድም ልውሰዳቸው። ይህንን ስም በስሙ በስሙ ይለዋል ያለው በስሙ ትሏል ያለው እኔ ዛሬ ላችሁልኝ ብትሉ ደስ ይለኝ። ይህንን ነው በስሙ ምን ይሆናል ያለ በስሙ ንስሐ መግባት እና ኃጢአት መሆን ነፃ መሆን በስሙ የሚለው ነገር ያለ በስሙ ምክንያቱም ስሙ የሚለው ክርስቶስ ኢየሱስ ነው። ኢየሱስ አዳኝ እና አዳኝ ማለት ነው። ኢየሱስ ማለት እና በዚህ ስም የዲያብሎስ ሰዓት በዚህ ስም ነው ከኃጢአት የምናመልጠው። በዚህ ስም ነው የኃጢአት ስርየት የሚደረግ እና ይህንን ስም ቅድም ምን ብሎት ነበር ኢሳይያስ? ይህንን ስም ዱሰና ነገራቸው። ይህንን ስም ምን እንደሚለው የእግዚአብሔር ቃል ይህን ወደ ኋላ ልመለስና ዛሬ ለእናንተ ቢሆንልኝ ደስ ይለኝ። ምክንያቱም ዓለም ዛሬ እየከዳው ያለ የስም ነው። ቤተ ክርስቲያን ራሷ የስም ከርተዋል ይችላል አይገርማችሁ? ኢየሱስ ቢባል ቤተ ክርስቲያን ነው ታቦት ተደርጎ ሰው ምን ይመስላቸው? እዚህ አይገርማችሁም? ሰይጣን ምን ያህል እንደሚሰራ መድኃኒዓለም ከሚባለው ታቦት ላይ መድኃኒዓለም ብዙ ስለት አያስገባም ተብሎ ሌላ ታቦት ሊደረግ ምን ይመስላቸው? ኢየሱስ ከሚለው ቤተክርስቲያን ላይ ኢትዮጵያ ውስጥ በአሁኑ ዘመን አሁን ባለው ወጣት ትውልድ
አሰማ ተብሎ ተደረጎ ብታገኙ ምን ይመስላችኋል? አይገርማችሁ? ማለት አካባቢ እስኪ ወደ አዲስ አበባ ይሁን እስኪ ወደ ሰሜን ናይንተርስ ኢየሱስ ሚባል ጥንት የነበረ ቤተክርስቲያን ስሙ ተቀይሮ ሌላ እንደሚሆን ታያቸዋል። እንዲሁ ነው ኢትዮጵያ ላይ መከራ ቢመጣ ኢትዮጵያ ጋር ይነሳ ባቢሎን ብትቆ ምን ያስደንቅ። ስሙን ተለል ስሙን ክደል ምድር ሆኖ እና ገርማ ህፃን ተወልዶና ሌላ ወንድ ልጅ ተሰጥቶና አለቅነት በጫካው ላይ ይሆናል ይልና ስሙም ይላል እዚህ የተማርከው ስለሚመጣው ስሙ ድንቅ ይለዋል። ስሙ ድንቅ ምንድን ነው? ድንቅ ባይኖር ሊገለጥ የማይችል ድንቅ ነው ይለዋል። ባይኖር ሊገለጥ የማይችል ድንቅ ደግሞ ድንቅ ብቻ አይደለም መልካም ይለዋል። ደግሞ ኃያል ይለዋል። ይህ ኃያል አምላክ ይህ ስም ኃያል አምላክ ይህ ስም የዘላለም አባት የሰላም አለቃ ተብሎ ይጠራ እና የስም ድንቅ ነው። ሐዋርያው ቅዱስ ጴጥሮስ በሦስት ሺህ ሕዝብ መካከል መንፈስ ቅዱስን ከተቀበረ በኋላ የመሰከረው ይህ ስም ነበር። ምን ነበር ቢሉ ከስምም ሁሉ በላይ ስም ሰጠው። ጉልበት ሁሉ ለማን ይበረካል? ቅዱስ ጴጥሮስ ጉልበት ሁሉ ለማን ይበረካል? ክርስቶስ የሚለው ስም ጉልበት ሁሉ ምን ይበል ይበረካል። ከስሙ በላይ ስም ሰጥተው ይህ ስም በጣም የተለየ ስም ነው። ዲያብሎስ ከዚህ የበለጠ የሚያስፈራው ምንም ነገር የለም። ስሙን ከመጣ ከዚህ ስም የበለጠ ዲያብሎስ የሚፈራው ስም ቢኖር ይሄ ነው። ሰይጣን የሚፈራው ስም ቢኖር ኢየሱስ የሚለው ስም ይህ ስም ነው። የጥንቷ ቤተክርስቲያን የዛሬዋ ዛሬ ልናፈርበት ማለት ነው። በስም የሚያፍሩትን እንልባቸዋለሁ ይላቸዋል። ነገ ስንጠራ እኔ ጋር ናችሁ እኔም በሰማያዊ አባቴ ፊት ብላቸዋለሁ አፍርባቸዋለሁ። አፍረናላ በዚህ ጊዜ ስሙ መጥራ አፍረና እና ይስ ያኔ ላቸው ስም እንዳጠሩ ይህን የሚጠራው ሁሉ አንገቱን ቁረጡ በተባለበት ጊዜ ይህን ስም መስክሮ ይህ ስም ከስም ሁሉ በላይ ነው። እንዲሁም ለዚህ ስም አንደበት ይገዛል፣ ለዚህ ስም ጉልበት ይበረከካል፣ ለዚህ ስም ዓለም ይስገዳል፣ ለዚህ ስም ሰማያት ይገዛሉ። ለዚህ ስም ነህነን ይህን ስም ይለዋ ኢሳያስ አስቀድሞ ሲያዩ ስሙም ድንቅ ነዋል። ድንቅ ነው። ድንቅ የተለየ መድኃኒት የሆነ ኃይል ያለው ጉልበት ያለው እና ከባድ ነገር በዚህ ምድር ላይ ያው ያላስተባበረ ነገር ቢኖር ስለሆነ ለሁላችንም ማኖራችንን ይክፈትል። ናይ ስም በጣም የተለየ ስም ነው። ይህን ስም ቤተክርስቲያን ታከብረዋለች። እንዲሁም ኢትዮጵያዊው ቅዱስ ያሬድ በአምስተኛው መቶ ክፍለ ዘመን ላይ ስለነበረ ጥሩ ዘመን ስለነበረ ሰው ሁሉ ለእግዚአብሔር ይገዛበት የነበረ ዘመን ስለነበር ያኔ በዘመን አይደለም ኢትዮጵያ ውስጥ የእግዚአብሔር ሮማውያን እነዚህ ታናሽ እስያ የሚባሉት እነዚህ ታላላቅና የኤፌሶን አውቶች የሚባሉት እነዚህ ሁሉ ተንገዳግደው በእምነት ግራ ተጋብተው ግራ ያተጋቡ ሰዎች በጣም ታላላቅ ሰዎች እነዚህ ሰዎች ሁሉ ኢትዮጵያ ውስጥ አክሱም የምንባለው ዋና መናገሻ የእግዚአብሔር ስም የከበረበት እግዚአብሔር ስም የታየበት እንዲሁም ሰማያዊ አስቄሆን የብሉይ ኪዳን አስቄሆን ወደ ሰማያዊ አስቄሆን የተቀየረበት እግዚአብሔር ወንጌል በሙላት የሚሰበክበት እርግጥ ሃይማኖት ቀጥተኛ የሆነችዋ ዛነው ብለው መጻሕፍቱ ቅዱሳን ብዙ አማንያቱን አስከተለው። አባ ገሪማ እና አቡነ አረጋዊ እና አባ ጰንጠሌዎን የሚባሉት እዚያም ታላላቅ ገዳም አሁን ከኤርትራ ሄደው እነ ደብረ ቢዘን የመሰረቱ እነ ደብረ ዳሞ የመሰረቱ
ታላላቅ መጻሕፍትን የጻፉ ስለ ክርስቶስ በጣም ትልቅ ነገር የተናገሩ በዛ ዘመን ያሬድ ስታውት ያሬድ መጽሐፍ በደንብ ካነበባችሁት አምስቱ መጻሕፍት የምታዩት ቅድም ከተነገረው ስለ ክርስቶስ ሙሴ የተናገረው ዘምሮ ታገኛላችሁ። የሙሴ መጽሐፍ የዘመረው በመጀመሪያ ጀምራሉ በቀዳሚ ገብረ እግዚአብሔር ነው የዘመረው። በመጀመሪያ እግዚአብሔር ሰማይና ምድር ፈጠረው ነው መዝሙር የጀመረ ያለ ወደ መዝሙራት ሄዳ ደግሞ መዝሙረ ዳዊትን በሙሉ በሶስት ዜማ በግዕዝ በአራይ በዕዝል ዘምሮታል። እንዳለ ሳይጨምር ሳይቀንስ ነው የጀመረው። አሁን እኛ ሳለ የዳዊ መዝሙር አምላኬ አምላኬ የገሊሳ ሊቀ ጸባኦት ስለተብሎ በደንብ በግዕዝ በሁሉ ዘምሮታል እና እርሱ ምኑ አልመሰላቸው ይሄ ክርስቶስን ምን እንዳለ ነገራቸው። የተሰቀለው ክርስቶስን እንሰብካለን ብሏል ቅዱስ ጳውሎስ። እንዳንድ ያመስለን ልነሰብሰብ በክርስቶስ ሰዓት ተሰቀለ ብሎ እሱ የሚያደግ መስሎታል። እና እንዲህ አይነት ሰዎች ደግሞ ኢትዮጵያ ውስጥ እስከ 900 አካባቢ የነበሩት ክርስቲያኖች ስታዩ ደግሞ በጣም የሚገርም ነገር ነው። ዓለምን እየናቁ ዓለምን እንደ እጅ እየቆጠሩ ወደ እግዚአብሔር መንግስት ወደ ገዳማት የሚሄዱ ሰዎች ነበሩበት ዘመን እንዳለ ምናያለ እና እንዲህ እያለ ነው። ዛሬ ደግሞ በዚህ ስ እንዴት እንዳፈር እንዴት እንደሆን ደግሞ አንዳንድ ይገርማቸዋል። እንደዚህ አሁን በኢየሱስ ብትሉ ጠንቄዎች እንዴ ጠንቄ ሆናችሁ እንዴ ጠንቄ እንዲሁም ኢየሱስ አሁን ከኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሞቶ ለጠንቄ ተሰጥቶ ሰይጣን አሁን ሳሁን ጨርሷል በኛ ቤተክርስቲያን ውስጥ። አሁን ይህን ካደረገ በኋላ ቤተክርስቲያን ልቦ አለ፣ ቤተክርስቲያን ዘረኝነት አለ፣ ቤተክርስቲያን መከፋፈላል እንደምን አይኖር ይህን እውነት አሁን ጠንጠለ በምን አይነ ክርስቶስ በእኛ ወቁ ሲሞት ግን እናት እንዴት ሆኖ እናንተ ሆ ማለት እኮ ሳይሰርቁ መኖር ማለት እኮ ነው። ሰርቆ እኮ ሰላም የለም፣ ገብቶ እኮ ሰላም የለም፣ ዋሽቶ ሰላም የለም፣ ያው ሰላም የለም፣ ተከፋፍሎ ሰላም የለም። ሰላም ነው እኮ ንጹህ ሆኖ መኖር ነው ያቆ ነው። ያ ሰላም ደግሞ ራሱ ክርስቶስ እኮ ነው ደስታችሁ እንዲፈጸም ተወይ ተጣፈም እርሱ ነው። ሰላም እርሱ ነው። ጥል እርሱ ነው። የዘላለም ሕይወት እርሱ ነው። ሰባቱ ሀብታት እነዚህ ናቸው። አንዱ ከአንዱ የተያያዙ ነገሮች ናቸው። አንዱ ደንጋይ ብናወጣው ህንፃ ውስጥ ሁሉ ነገር ይናድብናል። አንድ ደንጋይ እንዲህ ህንፃ ተገራ መቶ የተሰጥቶ ካያችሁ እስኪ ፈረፍሩና አንዱ ነጋው ተጠዋላ ሁሉ ይናል። ይህ ተሸካሚ ላይ አንዱ በቋጠው አንዱ ነገር ይበላሻል። ናንዱ ባህሪ ያለው በውስጣችን አንድ ሴት አንድ የሆነች ነር በጣም ትንሽ ነር ቦታዋ ደቃ ተዛምታ ተገብቶ ሁሉ አካል ይታል እና በክርስቶስ ያለን ነገር አሁን አንዱ አውተን ልንጠቀማል። ይሄኛውን ወሰድ ይሄኛውን ተወቃል አይሆንም። ይቅርን ባህር ብንል ሁለት ሳይኖረን ተጠባለፈው ባህሩ ስ ተጣጦ ብን አስታረቅ ነው። አንድ ቦታ የዛ ሁለት ሳምንት አንድ ቦታ ነበር ይገባቱ ነው ያው በጣም ይጣጣባው ነው ወንዶ እኛ ስለሆነ ሁለት ብረት ተጣጥቶ ተገኘ ተጣጥቶ ወደ ወደ እንደ ዳይ ነው ቀሳ ከያዝ ነው ለማ ታሪክ አለ ከማንጋ እኛ ከናንተ ጋር ከመጣለኝ ጋር ከማንጋ ልታረቅ ነው ያሉ የተጣጣችሁ ካላችሁ በቃ መጀመሪያ ላይ ከእግዚአብሔር ጋር ታረቅ እናንተ ጋር ይግዳል በተጣሩ በጓደኝነት እና እግዚአብሔር አምላካችን በእውነት ይህንን እንድናስተውል እግዚአብሔር ይርዳል። ይሄ ነው እናንተም ለዚህ ምስክሮች ናቸው ተብለው ከዚያ በኋላ ግን እነዚህ ሰዎች ወደ ምስክር
ብቻ ለግሬ ብቻስ እና ለዚህ መስከረቱ ናችሁ ባል ሰላም በተጋያለ ከቶ ሰላም እናንተ ይሆናል አሰደዳችሁ ለጋት ተናገሩ ተፈጸሙ መከራ ተቀብሎ ሞተ ተቀበለና ተነሳ አሁን ነው ዳሰሳችሁ በእናሁ ከዚህ በኋላ ግን በስሜ ያንያስሬት ይደረጋል ንሳ ትክክል ይገባል ሰው ሁሉ ንሳ ወጥቶ እኔን ያምናል እናንተ ደግሞ አሁን ለሆነ ሁሉ ምስክሮናችሁ ትመሰክሩልኛላችሁ ይባቸው ምን የተባሉ ሰላም ለእናንተ ይሁን የተባሉ ሰዎች ሮማ ላይ አንድ የትኛው የትኛው እየታጠቀሙ ብሎ ሰላም አግኝቶ ይሆን እስኪ ንገሩ የትኛው እንዴት ነው ሰላም የሚመጣው ይመቸ ነው ከዛን ቀን ጀምሮ
የኛ ነው ክርስቶስ ብሎ ታድሶ ነው ስለተጣጣላችሁ ግን እስቲ ነው ታድሶ ነው እዳሴ ቆርቆታ ከፍሎታ ትክክለኛ ቅዳሴ ማይቀደስ ሲባላስማችሁ ሁለት ነገር ማሳደባችሁ የደበቃችሁ ነው እንድላል እንዳልተረከባችሁ እና ብዙ ይባላል ልክ እንደዚያ ብዙ ነገር ቀንሶታል ቅዳሴውን ቀንሶታል ተብሎ እዚህ የሚወገዝና ሰው ሃይማኖቱ ሰው ባምሮ ሰርቶ ለያን ይሄ እነሱ ትንሽ በባህሪ ይስገብተው በባህሪ በክርስቶስ ባህሪ በስላሴ ባህሪ በሶስት ገብተው ሁለት ባህሪ ትሬ ባህሪ የሚባል ነገር መሰረት ይዘው ሲለዩ ደግሞ ዲዮስቆሮስ የሚባል ደግሞ ለራሱ የእስክንድርያ ባህሪ ነው እሱ ተለየ በዛ ዘመን ሁለቶች ተለይተው ነው የቆዩ እና የሁለት ባህሪ የሚለው ነገር እየተስፋፋ ሲሄድ በዚያ ያንነት አንቀበልን አይገባንም ያሉ ሮማ ውስጥ ከነበሩ ሮማ ስንል የአሁኗን ሮማ እንዳትናባችሁ ምታየዋል የድሮዋ ሮማ ምስራቅ፣ ምዕራብ፣ ሰሜን፣ ደቡብ ተብሎ አራት ተከፍላቱ አራት የቃል ጳጳሳት የተሾሙና አሁን ቶሎ ሁሉ በዚያ ዘመን እነቱ ይሄ ዝም ብሎ አካባቢ በሮማ ስር ነው የነበረው የሮማ አስተዳደር ሰፊ ነው የነበረው እና እነዚህ ሰዎች የሄዱት እምነት ንጹህ እምነት እውነተኛነት መልካም ደግ ህዝብ አግኝቶ የበላይ ሁኔታ ነው እና አንድ ነገር ብሪጅ ላርግላቸው ሲ እግዚአብሔር ተረዳቸው እንግዲህ ያን ዘመን የሆናችሁ ካያችሁ በዚያ ዘመን ላይ ካያችሁ ኢትዮጵያ ውስጥ ብሎ ደግ ህዝብ ነው እግዚአብሔር ህዝብ ነው ምክንያቱም ወዲያውኑ እነዚህ ሰዎች የሆኑት በአራት መቶና በአምስት መቶ አካባቢ ነው ያ ባንኮ በስድስት መቶ ላይ ሙሐመድ ምንድነው ስምና ወደ ኢትዮጵያ ሲሄድ ያንን እንኳን የእምነት ልዩነት እያለ ምን አደረጉ ነፃነቱ ባለው ተቀበሉት ዲሞክራሲ የሚባለው አስተዋይ የሚባለው የሰው መብት አለምታ የሚባለው ኢትዮጵያ ውስጥ ነበር ማለት ነው። ገብዘ ስለምን አሁዛዊ ስምና ማክሲማ ይባባል አስር መቶ አምባ ያን ጊዜ ግደ አይነት ነገር ነው ያው በሰላም ተቀብለው አስተናግደው ቦታ ሰጠው ምንታችሁ እንደፈለጋችሁ ቀጥሉ ምንም ችግር የለብን በአለም ላይ ያለ እኮ ሊጋደል ነው ተላለቅ ነው ኢትዮጵያ ውስጥ ደም አልፈሰሰም። ወንጌል ክርስትና ሲገባ ደም አልፈሰሰም ኢትዮጵያ ውስጥ ሮማ ላይ ግን ክርስቲያን ደፈሷል ታሪካቱ እንደ ሌሎች ቄሳ የገደሉት ደም ብዛት ያጎረፉት ጎርፍ በጣም ብዙ ክርስቲያኖች እየቀደሙ ይገኙ ዛሬ ቫቲካን ያለችበት ቦታ ስንት ደም የፈሰሰበት ነው። በአለም ላይ የነበረው ነገር ሁሉ እንደዚያ ነው እና ይቅርታ በጣም አበዛን እግዚአብሔር ወዳችን ጋር ነገር ነገር ያለው